Good morning. ዛሬ ማክሰኞ ነው እና ኖርማሊ ሳሁን ትምርት ቤት መሆን ነበረባት እኔ ስፖርት መስራት ነበረብኝ ግን ትላንት ትኩሳት ስለያዛት ሲዛሬ ቤት ቁጭ ትበልብዬ ነው እዚህ ያለችው አሁን ደህና ናት ግን ደህና ናት ግን ጀስት ትንሽ ትረፍ ብዬ ያለፈው ሳምንትም ቢዚ ነበር ለሷ በጣም ኤኒዌይ እኔም ቤት ቁጭ አልኩኝ ቢካዝ ያው ስፖርት ላስቀምጥሽ እኔም ስፖርቱን ዛሬ መስራት አልፈለግኩም ቢካዝ በጣም ያመኛል ምን እንደሆነ አላውቅም ተከሻይ ሁሉ ነገር በዚህ በኩሌ ግራ ነው አይደል ሌፍት ግራ በኩሌ በጣም ያመኛል እና ትላንት ረምኩም መሳጅ አድርጎልኝ ትንሽ ይሻለኛል ግን ዛሬ እስቲ ዮጋ ሰራለሁ ትንሽ ስትሬችንግ ትንሽ ሰውነትን just relax ማድረግ and ስራም ገና አልጀመርኩም ዛሬ ጠዋት ሲቀስ ብዬ ጀምራለሁ ብዬ የሂለሪ ክሊንተን ዶክመንተሪ ያየው ነው ቴሌቪዥን ላይ እና ረምኮ ቤት እስከሚመጣ ጠብቄ ከዛ ቀኔን ጀምራለሁ ተጣጥቤ አሁን ምንም እኔ አላሻሻልኩም ላይ ዝም ብዬ ሻወር ወስጄ አለቀ እኔ ሜካፑንም ፀጉሬን ማስተካከል ምንም ደስ አላለኝም ሰው እንደዚህ ይቅር ብዬ ጀስት የፀሐይ መነጽር አድርጌ ይበቃል አልኩኝ አሁን ወደ መስሪያ ቤት እየሄድን ነው ማሊ ከማሊ ጋር ማሊ አሁን ተሽሏታል ትንሽ and I'm just Miss Abelton McDonald guy hidden Miss Abelton cuz that we're Miss Rabbit in Catalan sira McDonald huh your accent changes McDonald McDonald what was that መጃዎቹን እስቲ አዲስ ቦታ እናስገባቸው በቦክስ ውስጥ ትቼ አሁን ግን ቦታ ሰጣቸዋለሁ ሁሉም እና በሳይዝ ለይቼ አንዱን ፐር ጨረስን እሷ እንደውም መልሳ ማውጣት ነው የምትፈልገው ቴንክ ዩ እንቀጥል አለት ገቢ ነው ቁም ሳጥን ውስጥ ሄሎ ማሚ ተመለሰ ኢ ማሊም ናንቸ ለበሰች ናንቸ ይሄው ናንቸ ኤን አንተም ናንቸ ዋው ናንቸ ያው ናንቸ ናንቸ እኛውን እዚህ ቁጭ ብለናል ይሄን ፕሬዚደንቱ በኋላ እዚህ መጥቶ ያወራል ከሚኒስቴሩ ጋር የጤና ጉዳይ ነው የሚባለው ሚኒስቴሩ ጋር እንደሰማነው አሁን እየደነሰ ነው እንደሰማነው ለኪውፌል ለስፖርት ይዘጋሉ ተብለዋል ለሶስት ሳምንት እንጃ እንግዲህ አሁን ነው የምንሰማ En ik doe daar ook helemaal niets aan af. Maar dat is wel op meteen precies het punt. Alright. Ja, Adam met een nieuws zoon. Nieuws met de Gazeta Lela Nagar no. Newspaper. Gazeta is newspaper. Let op, hè. Zullen we googlen hier van Lega no. Nieuws met een donor. Even van Engels naar... Ja. Let me know when you find it. Zena, Zena on Adamathan. And ahun larat samint nzagallan zi. Hullu neger sportunum larat samint mazgat allebin. Because be group sport marag ayfekadim. Arat so no max. No, arat tarel fear
mensen ja, meer maximum. Zo so, is er aan de Amerikaanse voetbal. We zullen je nja lust. I think de eerste som corona is het. Hulle ben kuchulal. Zij zora zora bezig is alleen. We zullen game ochtend hulle nager cancel maar gaan leven. Too bad. Anyway, en in naam qua hun zie. من عندما نرجع هنا رتسمنت إننا جعلنا إن يا